በዚህ ዩኒት የምናየው ሴክሽን ፉድ ሪሌሽንሺፕ በዚህ ፉድ ሪሌሽንሺፕ ውስጥ ፎቶትሮፍ ሄተሮትሮፍ እና ኬሞትሮፍን የምንለያይ ይሆናል። ፉድ ቼን እና ፉድ ዌብ ዲፍረንሳቸውን ፒራሚድ ኦፍ ባዮማስ ኤንድ ፒራሚድ ኦፍ ኤነርጂ ሁለቱን የምናለያይ ይሆናል። ኦኬ ሶ ከዚህ በፊት እንደተነጋገርነው ኤኒ ኦርጋኒዝምስ ፕላንትም ይሁን ባክቴሪያም ይሁን አኒማልም ይሁን ኤነርጂ ይፈልጋል። ያን ኤነርጂ እንዴት ነው የሚያገኘው? በሚያገኙበት ወይ ይለያያሉ ማለት ነው። ኦርጋኒዝሞች ፎቶትሮፎች አሉ ወይም አውቶትሮፍ ውስጥ የሚመደቡ ናቸው። ፎቶትሮፍ ኤንድ ሄትሮትሮፍ አለ። ሶ ሄትሮትሮፍ ምንድነው? ኦርጋኒዝምስ that rely on eating other organisms ሌሎችን ኦርጋኒዝሞችን ነው የሚመገሙት። ሄትሮትሮፍ ኦምኒቨረስ ሊሆን ይችላሉ፣ ካርኒቨረስ ሊሆን ይችላሉ፣ ሄርቢቨረስ ሊሆን ይችላሉ። that means የሚበሉት ታይፕ ነው ምግብ። ሄርቢቨረስ የሚባሉት ጀስት ፕላንትን ብቻ ነው የሚመገቡት። ካርኒቨረስ ስጋ ብቻ ነው የሚመገቡት። ኦምኒቨረስ ሁለቱንም ቦት ልክ እንደ ሂማን ራት የመሳሰሉት ሁለቱንም መመገብ ይችላሉ። አውቶትሮፍ የሚባሉት ግን በራሳቸው አማካኝነት ነው ምግባቸውን የሚያዘጋጁት። እነዚያም በሁለት ይከፈላሉ። ኦርጋኒዝምስ that feed off light ፎቶትሮፍ ይባላሉ። ወይም ላይትን የሚጠቀሙት ምግብ የራሳቸው ምግብ ለማዘጋጀት ላይትን የሚጠቀሙት ፎቶትሮፍ ይባላሉ። ነገር ግን ኬሚካል ሪያክሽን የሚጠቀመው ኬሞትሮፍ ይባላሉ። ኦርጋኒዝምስ that get energy from the breakdown of inorganic chemicals ሶ የሚበሉበትን ቤዝድ ኦን ሞድ ኦፍ ኢታቸው ከዲፍረንሺየት ካደረግናቸው እስቲ ወደ ፉድ ቼን እንግባ ወይም የምግብ ሰንሰለት እንግባ። ማንኛውም የምግብ ሰንሰለት የሚጀምረው ከፕሮዲውሰር ነው ወይም ከአምራች። የአምራች ፕላንት ሊሆን ይችላል፣ አልጌ ሊሆን ይችላል። በራሱ አማካኝነት ምግብ ማዘጋጀት የሚችል ፕሮዲውሰር ነው የሚሆነው ማለት ነው። ሶ ይህን ፕሮዲውሰር የሚመገብ ደግሞ ኮንሱመር ይባላል ወይም ተጠቃሚ ይባላል። ይህ ኮንሱመር ሜንሊ ሄርቢቨረስ ነው የሚሆነው፣ ሄርቢቨረስም ሊሆን ይችላል። So some of the energy produced by a plant is passed on to the animal which eats it. This usually be herbivores. ብዙን ጊዜ herbivores ነው። ለምሳሌ አሁን ሳር እንደ ፕሮዲውሰር ካየ ነው which is a plant type። ከዛ መቀጠል ማን ይመጣው? herbivores ከብት ይመጣል። ነገር ግን አንዳንድ ሳር ብቻ የማይበሉ እንስሳቶች ሊኖሩ ይችላሉ። ሶ በብዛት herbivores ይሆናል እንጂ herbivores ብቻ ነው ማለት አይደለም። ከፕሮዲውሰር ቀጥሎ ይመጣው በምግብ ሰንሰለት ላይ ከፕሮዲውሰር ቀጥሎ ይመጣ herbivores ብቻ ላይሆን ይችላል። usually herbivores ነው እንጂ although it could also be omnivorous. The herbivorous or omnivorous ከሆነ is known as primary consumer። ነገር ግን herbivorousም ሆነ omnivorousም ሆነ ምንድነው የሚባለው? ፕራይመሪ ወይም የመጀመሪያ ተጠቃሚ ነው የሚባለው። ምክንያቱም ቀጥታ ፕሮዲውሰሩን አሁን እኛ herbivorous ወይም omnivorous ያልነው ሌላ ነገር ከሚበላ ከሆነ omnivorous እንለዋለን። ነገር ግን ቀጥታ ፕሮዲውሰሩን የሚመገብ ከሆነ ፕራይመሪ ኮንሱመር ነው የምንለው። በቃ ፕሮዲውሰሩን ሳር የሚበላ ከሆነ ሌላ ነገር የሚበላ ችግር የለም። ግን ሳሩን ከተመገበ he is a primary consumer because it eats plants. Some of the energy within the herbivores in turn passed on to the animal which eats it. So ፕሮዲውስ ያደርጋሉ ብለን አይደለም ፕላንቶች ወይም ኤኒ አውቶትሮፍ የሆነ ነገር በውስጡ ኤነርጂ አለ። ያን ኤነርጂ የት ነው የሚሄደው? ወደ ሄርቢቨረስ ወይም ወደ ቀጣዩ ወደ ኦኒቨረስ ሊሆን ይችላል፣ ወደ ፕራይመሪ ኮንሱመር ይሄዳል ማለት ነው። there is a producer ከዛ ውስጥ የሆነ ኤነርጂ ይኖራል። በሰንላይት አማካኝነት ፕላንት ውስጥ ስቶር የተደረገ ኤነርጂ ነው። ያ ኤነርጂ ወዴት ይሄዳል? ወደ ፕራይመሪ ኮንሱመር ይሄዳል። ከዛ ፕራይመሪ ኮንሱመር ነበር ኤነርጂ አሁንም እያለ ወዴት ይሄዳል? ወደ ሴኮንዳሪ ኮንሱመር። እንደዚህ እያለ ፉድ ቼኑ እየረዘመ ይሄዳል ማለት ነው። at the end ደግሞ ማን አለ? ዲኮምፖዘሮች አሉ። so the name continues along the chain. At the end of every food chain there are decomposers ወይም አበስባሾች the bacteria and the fungi ሞስትሊ ባክቴሪያ እና ፈንጋይ ናቸው። እነዚህ ደግሞ እንደሚያደርጉት they break down the remains of animals in plants and return the mineral nutrients to the soil። ፕላንት ሊሆን ይችላል፣ አኒማል ሊሆን ይችላል። የሞተ ነገር ካለ ያን ብሬክ ዳውን ያደርጉትና በውስጡ የነበሩትን ኒትሬት፣ ካርቦን እነዛ ነገሮች መልሰው ሪሳይክል ያደርጉታል ማለት ነው። they are often not shown in the food chain። ፉድ ቼን ላይ ብዙን ጊዜ አናያቸው። so ፉድ ቼን ላይ ያሉት ዲፍረንት ሌቨሎች ምን ይባላሉ? ትሮፊክ ሌቭል ነው። ትሮፊክ ሌቭል ይባላል። ለምሳሌ እዚህ ጋር እንደምታዩት ባናና ከዛ ቀስት ምልክት አለች። ቀስት ይበላል ወይም ተመጋቢውን ነው የሚያሳየው። ሂማን ባናናን ይበላል። ሶ ባናና is a trophic level, human is a trophic level ማለት ነው። ስፔሻል ትሮፊክ ሌቭል ፈርስት ሰከንድ እያለ ይሄዳል ማለት ነው። ሶ ይሄ ሲምፕል የሆነ ባናና ሂማን። ነገር ግን ሁለት ብቻ ላይ ሆነ ይችላል ፉድ ቼን ላይ ያለው። ሜቢ ለምሳሌ በቆሎ አለ እዚህ ጋር ኮርን፣ ከዛ ያቺ በቆሎ በቺክን በዶሮ ትበላለች። ከዛ ሰው ልጅ ደግሞ ዶሮን ይበላል። እንደዚህ ሊሆን ይችላል። ወይም ደግሞ ከብት የሚባል ላም ወይም በግ ኤኒ እንስሳ የሚበላ ከሆነ ያ እንስሳ ይገባና ከዛ ያ እንስሳ ምን ነው ሳር ይበላል። ከዛ ያ ሳር የበላው እንስሳ ደግሞ በሰው ይበላል። this is simple chain። የግድ ደግሞ ሂማን ላይሆን ይችላል እዚህ ፉድ ቼን ውስጥ ያለው ጀስት ለማሳየት ነው ሂማን
ሂማንን ለማሳየት ነው እንጂ ሁሌም ሂማን ይኖራል ማለት አይደለም። there may be ሌሎችም እንስሳቶች ሊኖሩ ይችላል። like አልጌ አለ which is a producer ፎቶሲንቴሲስ አማካኝነት ፕሮዲሰር there is energy here። ከዛ በፓሮት ፊሽ የሚባል የፊሽ አይነት ይበላል። ከዛ ግሩፐር የሚባል ኤኒ ውሃ ውስጥ የሚኖር ሌላ ክሬቸር በሱ ይበላል። ከዛ ይሄ ግሩፐር ደግሞ በባረኮዳ ይባላል። ሉክ ሂር ሂማን የለም። it's just to show the chain ለማሳየት ያክል ነው። so as ልክኛ ላንድ ላይ እንዳለው በፕላንት አይደል የሚጀምረው ወይም አልጌ ሊሆን ይችላል ከዛ ነው የሚጀምረው አይደለም። ፉድ ቼኑ ውሃ ውስጥ ግን የሚጀምረው ከአኳቲክ ፉድ ቼን አኳቲክ ፉድ ቼኖች የሚጀምረው ከፋይቶፕላንክተን የሚባል ነው። ፋይቶፕላንክተን ማለት ውሃ ውስጥ የሚኖር ፕላንት አይነት ነው። እንደ ፕላንት ነው። እንደ ፕላንት ምግብ ያዘጋጃል። በመቀጠል ደግሞ እሱን የሚመገብ ኮንሱመር ይኖራል። እሱን የሚመገቡ ኮንሱመር ደግሞ አኒማል ፕላንክተን ወይም ዙ ፕላንክተን ይባላል ማለት ነው። ፋይቶፕላንክተን አለ። ከዛ እሱን የሚመገቡ ዙ ፕላንክተን አለ። ከዛ የዙ ፕላንክተን በሌሎች ፊሾች ወይም ሌሎች ሽሪምፖች ሌሎች ውስጥ የሚኖሩ ክሪቸሮች ይበላል። so the food chains are great simplification of situation in the real world። ፉድ ቼኖች ሲምፕል ነው የሚያደርጉት። ትክክለኛውን አይደለም የሚያሳዩን። ትክክለኛውን አሁን ለምሳሌ ግራስ ዜብራ ላይ this is not real situation እንደዛ አይደለም። ግራስ በሌላ እንስሳ ሊበላ ይችላል። ያ እንስሳ ደግሞ ዜብራ ሊበላ ይችላል። እንዲህ ያለ ውስብስብ ሊሆን ይችላል። but this one just simple ነው። አንድ መስመር ነው ያለው። very few organisms eat only one type of plant or animal። የተወሰኑ ወይም ትንሽ ናቸው። አንድ አይነት አንድ ታይፕ ፒኪ የሆኑት የተወሰኑ እንስሳቶች ናቸው። እነዛን ኮንሲደር ያደረገም እነዛን ኮንሲደር የሚያደርግ ሌላ ፉድ ዌብ የሚባል አለ ወይም የምግብ ድር። እንደምታዩት እዚህ ጋር ለምሳሌ አንዱን ፒክ ብናደርግ ለምሳሌ እዚህ ጋር ዛፍ አለ። ይህ ዛፍ በኤሌፋንት ሊበላ ይችላል ወይ ደግሞ ቀጥታ ዲኮምፖዝ ሊሆን ይችላል። እዚህ ጋር የምታዩት ዲኮምፖዘሮች ናቸው። ሁሉም እዚህ ጋር ያላቸው ሄርቢቨርሶችም ካርኒቨርሶችም ዛፎቹም መጨረሻቸው በማነው በእነዚህ ፈንጋይና ባክቴሪያ ዲኮምፖዝ በእነዚህ ወርም ዲኮምፖዝ ይደረጋል ማለት ነው። ነገር ግን እንደምታዩት ኮምፕሌክስ ነው። አንድ ምግብ በአንድ ብቻ እንደማይበላ ነው የሚያሳየው። እዚህ ጋር እንደምታዩት ይሄ ዜብራ በቺታም ሊበላ ይችላል፣ በታይገርም ሊበላ ይችላል፣ በኢግልም ሊበላ ይችላል። ሁሉንም ኮንሲደር ያደረገው ይሄ የምታዩት ኮምፕሌክስ የሆነው ፉድ ዌብ ነው ማለት ነው። ምን ያክል ኮምፕሊኬት እንደሆነ በዚህ ማየት ይችላላችሁ ማለት ነው። ኔክስት ደግሞ ምናየው ኤነርጂው እንዴት ነው ታዲያ ትራንስፈር የሚደረገው? we said that energy is neither created nor destroyed አይደለም። ኤነርጂ ክሬት አይደረግም ዲስትሮይ አይደረግም። ኤነርጂ እንዴት አድርጎ ነው ፍሎ የሚያደርገው? as you have seen radiation from the sun is the source of energy. any organism any living organisms መነሻው የኤነርጂ መነሻ ሶርስ ኤነርጂ መነሻ ከሰንላይት የመጣ ነው። ለምን ሚንስ ያገኘው መጀመሪያው ሰንላይት ነበር። ምክንያቱም ያ ሰንላይት በዛ ሰንላይት አማካኝነት ፕሮዲውሰሮች ነበሩ። ከነዛ ፕሮዲውሰሮች ሲመገብ ከሰንላይት የመጣው ኤነርጂ ወደሱ ይተላለፋል ማለት ነው። በዚህ ወይ በፎቶሲንቴሲስ አማካኝነት ከሰንላይት የመጣውን ኤነርጂ ኤዲብል ወደሆነ ኤነርጂ ይቀይራል ማለት ነው። ከዛ ኤነርጂ እየተላለፈ ከኮንሱመር ወደ ኮንሱመር እያለ ይሄዳል። ሌላው ደግሞ ባዮማስ ነው። ባዮማስ ማለት ኦል ዘ ኦርጋኒክ ማቴሪያል ፕሮዲውስድ ባይ ሊቪንግ ኦርጋኒዝም በአንድ ህይወት ባለው ነገር ፎርም የሚደረግ ኦርጋኒክ የሆነ ነገር ነው ባዮማስ ይባላል። ልክ እንደ ውስጥ እንዳለው ኤኒ ካርበን ነገር ያለው ማለት ነው። ወይም ሰውነቱን ጨምሮ በሱ አማካኝነት የሚመር ማንኛውም ኦርጋኒክ የሆነ ነገር በአንድ ሊቪንግ ኦርጋኒዝም ምክንያት የሚፈጠሩ ማንኛውም ኦርጋኒክ ነገሮች ባዮማስ ይባላሉ። biomass is a term that describes all the organic material produced by living organisms. It all comes originally from the plants, so that as they photosynthesize at the beginning of all foods. ይህ ባዮማስ መነሻው ከየት ነው? ከፕላንት ነው። ከፕላንት ውስጥ የነበረው ባዮማስ ፕላንት ውስጥ የነበረው ካርቦን ዳይኦክሳይድ ኤንድ ምናምን እነሱ የቀየሩትን ካርቦን ዳይኦክሳይድ እኛ እንመገባለን። ከዛ እሱ ደግሞ ሜቢ ባክቴሪያዎች እንትን ዲኮምፖዝ ሊያደርጉት ይችላል፣ ኦር ፈንጋዮች ዲኮምፖዝ ሊያደርጉት ይችላል። ግን በዋናነት እዚህ ጋር የምናየው ባዮማሱ እየቀነሰ እንደሚሄድ ነው የምናየው ማለት ነው። the biomass is then passed on through food chain or wave into the animals which eat plants and then into the animals which eat other animals. However, along the food chain the original source of all energy, hence the biomass involved, is the sun. ነገሮችን ሲምፕሊፋይ ለማድረግ እስኪ ይሄንን እንመልከት። there is acacia tree ባዮማስ አለ። ይህ ባዮማስ ወደ ሚልበግ ይሄዳል። ከዛ ይሄ ባዮማስ ደግሞ ወደ ሌዲ በርድ ይሄዳል። ባዮማስ ማለት እዚህ ጋር እንደምታዩት ቅጠሉ ሊሆን ይችላል፣ ይሄ ሚልበግ የሚመገበው ወይም ስሩን ሊሆን ይችላል የሚመገበው ወይም ደግሞ ግንዱን ሊሆን ይችላል። ኤኒቲንግ በዚህ ፕላንት አማካኝነት የተመረተው ነገር ኦርጋኒክ ማቴሪያል ዘ ባዮማስ። ከዛ የባዮማስ እዚህ ውስጥ ይገባል፣ ሚሊበግ ውስጥ ይገባል። ከዛ ሚሊበግ ውስጥ የነበረው ባዮማስ ኤክስክሪት ሊያስወጣው ይችላል። በተለያዩ በዩሪን መልክ ሊሆን ይችላል። እየቀነሰ ይመጣል። ለሰውነቱ ግንባታም ሊያውለው ይችላል። እየቀነሰ ይመጣል መጠኑ። ከዛ ለዚህ ይተላለፋል። እዛ እንደዚህ እያለ ይቀጥላል ማለት ነው።
ሶ ኤነርጂ ፍሎ እንዴት እንደሚያደርግ ወይም ባዮማስ እንዴት ፍሎ እንደሚያደርግ አይተናል። የመጀመሪያው ፒራሚድ የምንመለከተው ፒራሚድ ኦፍ ነምበር ነው። ፒራሚድ ኦፍ ነምበር የሚያሳየን ፉድ ቼን ያለውን የአንድ ትሮፊክ ሌቭል ያለውን ብዛታቸውን ነው የሚያሳየን። ፒራሚድ መልክ ይኖራል ነው የሚለን። ለምሳሌ አልጌ እዚህ ጋር አለ፣ ከዛ ፓሮት ፊሽ፣ ከዛ ግሩፐር። ይሄ መጠናቸውን የሚያሳየን ኢኮሲስተሙ ላይ ያለው የአልጌ ብዛት፣ ከዛ ፓሮት ፊሽ፣ ከዛ ግሩፐር፣ ከዛ ባረጎዳ እንደዚህ በምታዩት መልኩ ፒራሚድ ይሰራሉ ማለት ነው፣ ብዛታቸው ማለት ነው። ፒራሚድ ኦፍ ነምበርስ ላይክ ዲስ ሲምስ ሴንሲብል ዌይ ቱ ሪፕሬዘንት ፉድ ቼን። አንዳንዴ ግን ፒራሚድ ኦፍ ነምበር ፒራሚድ ላይ መስል ይችላል። ሂር አሁን ለምሳሌ አካሻ ትሪ ላይ አካሻ ትሪ በመጠን ከሚልበግ እና ከሌዲበርድ በጣም ነው የሚያንሰው። እንደምታዩት መልኩ ይህን አይነት ስኩዌር ነው የሚይዘው። ከዛ ሚልበግ ደግሞ ከሌዲበርድ ይበልጣል በብዛት፣ ኦልሶ ከአካሻ ይበልጣል። እዚህ እንደምታዩት ፒራሚድ አይመስልም። ኦልሶ እዚህ ጋር ግራስ፣ ራቢት፣ ፍሊ የያዘ ፉድ ቼን ራቢት ወይም ግራስ ከራቢቱ ይበልጣል በብዛት ማለት ነው። ሳር ራቢት ደግሞ ከፍሊ ያንሳል። ምንም እንኳን ፉድ ቼን እንደዚህ ቢሆን ፒራሚድ አይመስልም። ሶ ፒራሚድ ኦፍ ነምበር ዳዝንት አኩሬትሊ ሪፍሌክት ዋት ኢዝ ሃፕኒንግ። ፒራሚድ ስለማይመስል ትክክለኛውን ነገር አያሳየንም ማለት ነው። ፒራሚድ ኦፍ ነምበር ጀስት ነምበሩን ነው የሚያሳየን፣ ብዛቱን ነው የሚያሳየን። ፉድ ቼን ውስጥ ያሉትን የግራስ መጠን፣ የራቢት መጠን፣ የፍሊያ መጠን እነዚህን ነው ሪፍሌክት የሚያደርገው እንጂ ትክክለኛውን ሁኔታ አይደለም የሚገልጸው። ፒራሚድም አይመስልም። ሌላ ፒራሚድ ምን አለ? ፒራሚድ ኦፍ ባዮማስ። ፒራሚድ ኦፍ ማስ በምታዩት መልኩ ፒራሚድ ቅርጽ ያለው ነው። ባዮማሱ እያነሰ ይመጣል። ይሄ ባዮማስ የት ነው የሚለው ካላችሁኝ ሜቢ በሰገራ መልክ ሊወገድ ይችላል፣ በካርቦን ዳይኦክሳይድ መልክ ሊወጣ ይችላል ሲተነፍስ ሪስፓየር ሲያደርግ፣ ሜቢ በሽንት መልክ ሊወገድ ይችላል፣ ወደ ራሱ ሰውነትም ሊያውለው ይችላል። ለዛ ነው አሁን ለምሳሌ ሚልበግ ወይም ሌዲ በርድ ጋር ያለውን ባዮማስ እና ሚልበግ ያለውን ኢስዩት ልዩነቱ። አሁን ከአካሻ የመጣው ባዮማስ ሚልበጉ ለራሱ ጥቅም ያዋለው አለ፣ ሙሉ ለሙሉ አይደለም ለሌዲ በርዱ የሚሰጠው ማለት ነው ባዮማስን። ወይም ሌዲ በርዱ ሲመገበው ለምሳሌ ሚልበግ አካሻ ነው የሚመገበው፣ ከዚ የሆነ ሰዓት ላይ በሌዲ በርድ አማካኝነት ተበላ። ሲበላ ሙሉ ለሙሉ ከአካሺያ የወሰደውን ባዮማስ አይደለም ያገኘው። ምክንያቱም እንዳልኳችሁ በሰገራ መልክ የተወገደ አለ፣ ከአካሺያ የተቀበለው ባዮማስ በሽንት መልክ የተወገደ አለ፣ በሪስፓይሬሽን መልክ የተወገደ አለ። በእነዚህ ሪዝኖች ሙሉ ለሙሉ ፐርፌክት አይደለም፣ ሙሉ ለሙሉ ሚልበጉ ባዮማሱን አያገኝም ማለት ነው። እዚህ ጋም ተመሳሳይ ነው። ፍሊያር፣ ራቢት፣ ግራስ ውስጥ የነበረው ባዮማስ ሙሉ ለሙሉ ወደ ራቢት አይሄድም። ሙሉ ራቢት ውስጥም ያገኘውን ከግራስ ያገኘውን ሙሉ ለሙሉ ባዮማስ ለፍሊያ አያስተላለፍም። ይሄኛው የተሻለ ፒራሚድን ስለሚመሰረትልን አሪፍ ነው። ፒራሚድ ለማለትም ያስችለናል ማለት ነው። The biomass so the energy available in each trophic level of food chain is less than it was the previous stage. ለምንድን ነው የሚያንሰው? ቅድም እንዳልኳችሁ not the whole organism at once is by the stage above። አንደኛው ሪዝን ምንድን ነው? ሙሉ ለሙሉ ኦርጋኒዝሙን ላይበላው ይችላል። ለምሳሌ ከኛውን ኤግዛምፕል ብንወስድ የሆነ አንድ በግን በላ ሙሉ ለሙሉ በጉን አይደለም መንበል አይደለም፣ ብዙ ምን ተወው ፓርት አለ። ጣጥንቱን አንበላም፣ ሌሎች ፓርቶች ማንበላቸው ፓርቶች አሉ። so we cannot get the whole ኦርጋኒዝም ሙሉ ለሙሉ የኦርጋኒዝሙን ባዮማስ መውሰድ አንችልም። ይሄ ሌላ ተጨማሪ ኤግዛምፕል ነው። when the herbivore eats the plant it turns some of the plant material into a new herbivore, but much of the biomass from the plant is used by the herbivore to produce energy for living in, so it doesn't get passed to the carnivore when the herbivore is eaten. so እዚህ ጋር የምታዩት ፒራሚድ ለባዮማስ ብቻ አይደለም ለኤነርጂም ጭምር ነው። ኤነርጂም እንደዚህ ነው። አሁን ፋይቶ ፕላንክተን ላይ የነበረው ኤነርጂ ሙሉ ለሙሉ ወደ ዙ ፕላንክተን አይሄድም። ምክንያቱም ለራሱ ፋይቶ ፕላንክተኑ ሲያድግ የተጠቀመው ኤነርጂ አለ። አያስተላልፈው፣ ዙ ፕላንክተኑ አያገኘውም ያን ኤነርጂ ማለት ነው። ስኩዌር ሳይሆንም የሆነው ፒራሚድ ነው፣ እያነሰ ስለሚመጣ። ጄሊፊሽንም ሙሉ ለሙሉ ኤነርጂውን አያገኝም ዙ ፕላንክተን ጋር እየቀነሰ ይመጣ። ዙ ፕላንክተኑ ለብዙ ለእንቅስቃሴው ለምናምን ስለሚጨርሰው ኤነርጂው ትንሽ የተወሰነ ኤነርጂ ነው የሚያገኘው ማለት ነው። እንዲህ እያነሰ ትሮፊክ ሌቭሉ ሲጨምር አማውንት ኦፍ ኤነርጂው እና አማውንት ኦፍ ባዮማስ ይቀንሳል ማለት ነው። at each stage of the food chain the amount of biomass which is passed on is less. Larger amount plant biomass supports a smaller amount of herbivore biomass, which in turn supports an even smaller amount of carnivorous biomass. እየቀነሰ ይሄዳል ማለት ነው ኤነርጂው ባዮማሱ። ለምሳሌ እዚህ ጋር የምታዩት ውሻ አለ። ለምሳሌ ባዮማስን አስገባን በል ከከብት ሊሆን ይችላል፣ ኤኒ ካርኒቨረስ ስለሆነ በግም ሊሆን ይችላል፣ ኤኒ ስጋ ያለው ነገር ተመገበውን በል። ለምሳሌ 1000 ኤነርጂን እንጀምር እስቲ። ለምሳሌ 1000 ጁል ኤነርጂ ያገኘን በል ከሆነ ነገር
ያን 1000 ኤነርጂ ምን ያደርገዋል? ሪስፓየር ሊያደርግበት ይችላል። ሲንቀሳቀስም ያን ኤነርጂ ሎስት ሊያደርገው ይችላል። በዚህ ምክንያት ኤነርጂው 1000 ለቀጣይ ይህን የሚበላው እንስሳ የሚያገኘው 1000 ሳይሆን ሜይ ቢ 50 ወይም 10 ብቻ ነው የሚያገኘው ማለት ነው። ኤነርጂው ምን ሆነዋል? ባክኗል ማለት ነው። ወደ ባዮማስ ስንመጣ ለምሳሌ 1000 ኪሎግራም የሆነ ባዮማስ ተመገበ እንበል which is less than the original። ለምሳሌ 10,000 ቢሆን የፕላንቱ ባዮማስ እሱ የሚያገኘው 1000 ብቻ ነው። ኦኬ ውሻውን ያገኘውን ፕላንት ሳይሆን ለምሳሌ አንድ በግ ውስጥ ያለ 10,000 ኪሎግራም የሆነ ባዮማስ ቢመገብ ያን 10,000 ኪሎግራም ባዮማስ ቀጥታ ለቀጣዩ ይሄን ለሚመገበው ይሄን ውሻ ለሚመገበው አያስተላልፈውም። ምክንያቱም የተወሰነ ምን ይሆናል? ባዮማስ ሎስት አስ ሂት ፍሮም ሪስፓይሬሽን፣ በሂት መልክ ሉዝ የሚደረግ ባዮማስ ይኖራል። የተወሰነ ባዮማስ ደግሞ ወደ ዶግ ባዮማስ ተቀይሯል። ይህን ነው የሚያገኘው። ይህን እነዚህን ባዮማስ ያገኘዋል። some biomass loss used to provide energy for movement ወደ ኤነርጂ ለውሻው የሚያስፈልገው ኤነርጂ የተቀየራለ። ባዮማስ ሎስ ኢን ፌሲስ በሰገራ መልክ የተወገዳለ። ባዮማስ ሎስ ኢን ዩሪን በሽንት መልክ የተወገዳለ። በእነዚህ ሌሎች ሪዝኖች በዛ ሪዝን ሎስ ስለሚደረግ ቀጥታ 10,000 ኪሎግራም ቢያገኝ 10,000 አይደለም የሚሰጠው ሜይ ቢ 100 ወይም ከዛ ያነሳ ሊሆን ይችላል። So I think we have clearly differentiate እንዳደረገ ነው ተስፋ አደርጋለሁ። ፒራሚድ ኦፍ ነምበርስ እዚህ ጋር ግን ስህተት አለው መጽሐፉ፣ ትክክለኛ አይደለም። ተመሳሳይ ናቸው። ፒራሚድ ኦፍ ኤነርጂ እና ፒራሚድ ኦፍ ባዮማስ ተመሳሳይ አይነት ፒራሚድ ነው ያላቸው። ኤነርጂ ያለው ባዮማስ ስለሚቀንስ፣ ነገር ግን ፒራሚድ ኦፍ ነምበር ትክክለኛ ፒራሚድ ስለማይመስል ትክክለኛ ኢንፎርሜሽን አይሰጠንም። ሶ we have ፒራሚድ ኦፍ ነምበር ምን እንደሆነ አይተናል። ብዛቱን ነው የሚያሳየን። ፉድ ቼን ላይ ያለውን ብዛቱን ያሳየናል። ፒራሚድ ኦፍ ባዮማስ ደግሞ ያክል ባዮማስ አለ እዛ ትሮፊክ እያንዳንዱ ትሮፊክ ላይ ያለውን ባዮማስ ያሳየናል። ፒራሚድ ኦፍ ኤነርጂ ደግሞ ኤነርጂ ነው የሚያሳየን ማለት ነው። ኔክስት ሪሳይክሊንግ ኢነርጂ። በዚህ ሴክሽን ላይ ደግሞ ሁለት ሳይክሎች እንመለከታለን፣ ናይትሮጂን እና ካርበን ሳይክል። ሶ ኒውትሪየንቶች እንዴት ነው ሪሳይክል የሚደረጉት? አንድ ናይትሮጂን ወይም ካርበን ኮንቴን ያደረገ ኮምፓውንድ ከተመገብን በኋላ እንዴት ነው ድጋሚ ያን አቬይለብል የሚሆነው? ኒውትሪየንቶቹ ሳይክል ይደረጋሉ፣ ኤነርጂ ግን ሪሳይክል ማድረግ አይቻልም ማለት ነው። በዛ ሚንስ ነው እንግዲህ ድጋሚ ኒውትሪየንቶችን ማግኘት የምንችለው ማለት ነው። የናይትሮጂንም የሆነ የካርበንም የፎስፈረስም ሌሎች ኒውትሪየንቶች ድጋሚ ማግኘት የምንችለው ሳይክል ሪሳይክል ስለሚደረጉ ነው። ኤነርጂ ግን ሪሳይክል አይደረግም፣ ምክንያቱም ኮንቲኒየስ የሆነ ከሰን የሚመጣ ስላለ ሪሳይክል ማድረጉ አስፈላጊ አይደለም። ነገር ግን ናይትሮጂን እና ፎስፈረስ አማውንታቸው ፊክስድ ስለሆነ የግድ ሪሳይክል ያስፈልጋል። እዛ ነው ኔቸር ላይ እነዚህ ነገሮች ሪሳይክል የሚደረጉት። የመጀመሪያው ሳይክል ናይትሮጂን ሳይክል። ናይትሮጂን ብዙ ኮምፓውንዶች ላይ አለ፣ ልክ እንደ ዲኤንኤ፣ አርኤንኤ፣ ፕሮቲን ላይ ይኖራል። ፕላንቶች ደግሞ ካርቦሃይድሬትን በፎቶሲንተሲስ አማካኝነት ያመጣሉ። ነገር ግን ካርቦሃይድሬት ውስጥ ናይትሮጂን የለም። ታዲያ ናይትሮጂን እንዴት አድርጎ ነው ሪሳይክል የሚያደርገው ወይም እንዴት ነው ወደኛ ድጋሚ የሚመጣው? አንድ ጥያቄ ለመመለስ መጀመሪያ ላይ ግሪን ፕላንትስ አብዞርብ ኤነርጂ ኢን ዘ ፎርም ኦፍ ኒትሬትስ ዲዞልቭድ ኢን ዘ ሶይል ዋተር። ግሪን ፕላንቶች በፎቶሲንተሲስ አማካኝነት ማምረት አይችሉም ናይትሮጂን። ምክንያቱም ናይትሮጂን ፕላንቶች ማምረት የሚችሉት ካርቦሃይድሬት ነው። ካርቦሃይድሬት ደግሞ በውስጡ ናይትሮጂን የለም። ሶ ከየት ነው የሚያገኙት ያን ናይትሮጂን? እኛን እስኪ እንዴት ነው የምናገኘው ናይትሮጂን? ለሰውነታችን ያስፈልጋል ብለን አይደለም? አብዛኛው ፕሮቲን ናይትሮጂን አለው። ሶ እንዴት አድርገው ነው ድጋሚ ሪሳይክል የሚያደርጉት? ሶ ግሪን ፕላንቶች እንዴት ነው አብዘርቭ የሚያደርጉት? መጀመሪያ የሚያገኙት በራሳቸው መስራት አይችሉም። ከየት ነው የሚያገኙት? ከሶይል ውስጥ ዲዞልቭድ የሆነውን ኒትሬቶች ከዚያ ያገኙታል። ሶይል ሊሆን ይችላል፣ ወይም ደግሞ ማሪን በሚሆንበት ወይም አኳቲክ ሲሆን ደግሞ ከዛ ውሃ ውስጥ ኒትሬቱን ይወስዱታል። በሩታቸው አማካኝነት በስራቸው አማካኝነት ነው አብዞርብ የሚያደርጉት። they use these nitrates to make proteins። so ይሄን ኒትሬት ተጠቅመው ሶይል ውስጥ የሚገኘው ኒትሬት ተጠቅመው ፕሮቲንን ይሰራሉ። ፕላንቶች ውስጥ የሚገኝ ፕሮቲን አለ። ያን ፕሮቲን የሚሰሩት በዚህ ኒትሬት አማካኝነት ነው። ከዛ ይሄ ፕሮቲን ደግሞ ለሚመገበው ከብት ሊሆን ይችላል፣ ቀጥታ ሰው ሊሆን ይችላል። in this way nitrogen taken from the soil becomes incorporated in the bodies of all types of living organisms። ነገር ግን ያኛው ፓርት ምንድነው? ናይትሮጂን ከሶይል መጥቶ ከዛ ወደ ፕላንት ገብቶ ከዛ ደግሞ ወደ ሰው ሄዶ እሱን ፓርት ብቻ ነው ያየነው። ከሰው ወደ ሄደ በቃ እሱን ፓርት ብቻ ነው። ታዲያ ከዛ በኋላ እንዴት ነው ድጋሚ የምናገኘው? አሁን እኮ ኮንሱም እያደረግን ነው። ወደ ሶይል እንዴት ነው የሚሄደው? እሱን ፓርት ደግሞ እንዲህ እስኪ but almost 80% of the air we breathe is made up of nitrogen, so why don't plants use that? ምንም እንኳን ፕላንት 80% 70% of the environment ናይትሮጂን አይደለም ኮምፖዚሽኑ፣ 20% ኦክሲጂን ነው፣ 16% ደግሞ ወይም 1.6% ደግሞ
ካርቦን ዳይኦክሳይድ ነው። ታዲያ ለምንድን ነው ቀጥታ አቬይላብል ለምንድን ነው የሚለፉት? እስቲ ለምንድን ነው ፕላንት ኒውትሪንት ውስጥ ታች ድረስ የሚሄዱት? አካባቢያችን ያለው ቀጥታ ለምን ያስገቡትም? the reason for this is that ናይትሮጂን በአካባቢ ላይ ያለው ናይትሮጂን ወይም በአትሞስፌር ላይ የሚገኘው ናይትሮጂን ፕላንቶች በቀላሉ ብሬክዳውን ማድረግ አይችሉትም። ምክንያቱም ናይትሮጂን ትሪፕል ቦንድ ነው። ትሪፕል ቦንድ ለመስመር ደግሞ 937 ኪሎ ጁል ኤነርጂ ያስፈልጋል። ፕላንቶች እነዚህን ኤነርጂ ኬት ነው የሚያገኙት? ኢትስ ቬሪ ኤክስፔንሲቭ። ሶ ፕላንቶች ረጅሙን መንገድ መምረጥ ይሻላቸዋል ማለት ነው። So the nitrates taken out by the soil by the plants are intended to eat in the number of phase. ሁለተኛው ፌዝ እንመልከት እስኪ። ዩሪን ኮንቴንስ ዩሪያ። ሶ እኛ ጋር አሁን ለምሳሌ እኛ ጋር ደርስ አይደል ኒትሬቱ ወይም ናይትሮጂኑ ከኛ ወደ ሶይል እንዴት ሊሄድ ይችላል? አንደኛ በዩሪን መልክ በሽንት መልክ ሊሄድ ይችላል። ምክንያቱም ሽንት ውስጥ ዩሪያ የሚባል ኮምፓውንድ አለ። ይህ ኮምፓውንድ የፕሮቲኖች ፕሮቲን ብሬክዳውን ሲደረግ የማይፈለግ ፕሮዳክት ነው። የግድ ከሰውነታችን መውጣት ያለበት ፕሮዳክት ነው። ኢን ፕሮቲንስ አር ኦልሶ ፓስድ አውት ዘ ፌስስ በሰገራ መልክም ወደ ሶይል ሊሄድ ይችላል። So the waste passed out of the animals' bodies contains many nitrogen rich compounds. የኛ ብቻ ሳይሆን የከብቶችም ምናምን በማይፈልጉ ፕሮዳክቶች ሊወጣ ይችላል ማለት ከሰውነታቸው። ከዛ ወደ ሶይል ይሄዳል። ኦኬ ከዛ ቀጥሎ ደግሞ ዲኮምፖዝ ይደረጋል ወይም ፒትሪፋይንግ ባክቴሪያ ወይም ዲኮምፖዚንግ ባክቴሪያ የሚባሉ አሉ። እነዚህ ብሬክ ዳውን ያደርጉታል። እነዚህ አሁን የሚፈልጉት ምንድነው? ብሬክ ዳውን ሲደረግ ኤነርጂ ይወጣል። they need the energy ያን ኤነርጂ ነው የሚፈልጉት። ኤነርጂውን ስለሚፈልጉ ብሬክ ዳውን ያደርጉታል። they don't know በቃ ፕሮዳክቱ እነሱ ምንም ማተር አያደርግላቸውም ፋይናል ፕሮዳክቱ እንደሆነ። ነገር ግን ብሬክ ዳውን ሲያደርጉት ፎርም የሚደረገው ፕሮዳክት ለኛ ይጠቅመናል። እነሱ ግን ጀስት ኤነርጂ ነው የሚፈልጉት ማለት ነው። ባክቴሪያ እና ፈንጋይ which break down the waste products from animals in the bodies of animals and plants act specifically on the proteins. As they break down the protein they form ammonium compounds. The ammonium compounds are then oxidized by nitrifying bacteria. መጀመሪያ ላይ አሞኒየም ኮምፓውንድ ነው ፎርም የሚያደርጉት። ከዛ ይሄ ፎርም የተደረገው አሞኒየም ኮምፓውንድ ደግሞ በኒትሪፋይንግ ባክቴሪያ አማካኝነት ወደ ኒትሬት ይቀየራል። ከዛ ይሄ ኒትሬት ደግሞ መልሶ ፕላንቶች ድጋሚ በሩታቸው አማካኝነት መውሰድ ይችላሉ ማለት ነው። ምንም እንኳን ያየነው ፕሮሰስ በዚህ አማካኝነት ኒትሬት ወደ ሶይል መግባት ቢችል ብቸኛው አይደለም። እሱ ብቻ በዚህ ወይ ብቻ አይደለም ኒትሬቶች ወደ ሶይል የሚገቡት። ሌላም ወይ አለ። ናይትሮጂን ፊክሲንግ ባክቴሪያ የሚባሉ አሉ። እነዚህ ቀጥታ ቅድም ያልኳችሁ ፕላንቶች ማድረግ የሚችሉትን ማድረግ ይችላሉ። እነዚህ ባክቴሪያዎች they have the energy ቀጥታ አትሞስፌር ላይ ያለውን 80% ናይትሮጂን ቀጥታ ወደ ኒትሬት መቀየር አቅም አላቸው። እነዚህ ናይትሮጂን ፊክሲንግ ባክቴሪያስ they are in the soil actually convert nitrogen from the soil air into ammonia which is then converted into nitrates by nitrifying bacteria. ከዛ ወደ አሞኒያ ይቀይሩታል። ከዛ የአሞኒያ ደግሞ ወደ nitrifying ባክቴሪያ ወደ ኒትሬት ይቀየራል። ወደ ሳይክል ውስጥ ይገባል ማለት ነው። ሌላ ደግሞ አንዳንድ ፕላንቶች አሉ በናይትሮጂን ሳይክል ትልቅ ሚና የሚጫወቱ ሌጉምስ የሚባሉት በተለይ ፊ፣ ቢን እና ክሎቨር። እነዚህ ሶስት ፕላንቶች ምን አላቸው? ኖጁል አላቸው። ሩታቸው ላይ የሆነ ፈንገስ ይመስል ፈንገስ አይነት ስትራክቸር ያለው ኖጁል የሚባል ስትራክቸር አላቸው። ይሄ ኖጁል ምንድነው የሚያደርገው? are full of nitrogen fixing bacteria. ናይትሮጂን ፊክሲንግ አሁን ያየነው ናይትሮጂን ፊክሲንግ ባክቴሪያ አለ እዛ ውስጥ ይገኛል። ሶ ቀጥታ ሶይል ውስጥ የሚገኘው ወይም ደግሞ ኤር ላይ የሚገኘውን ናይትሮጂን ወደ አሞኒየም ይቀይራል። ከዛ በኒትሪፋይንግ ባክቴሪያ ወደ ኒትሬት ይቀይርላቸዋል። ሶ እነዚህ ፕሮሰሱን ያፋጥኑታል ማለት ነው። this is an example of mutualism. ይሄ አይነት ሲምባዮሲስ ምን ይባላል? ሙቹዋሊዝም ይባላል። ምክንያቱም ቦዝ ሁለቱም ናቸው የሚጠቀሙት ማለት ነው። ሌጉሞች ምን ይጠቀማሉ? they get ኒትሬትን ያገኛሉ። ባክቴሪያ ደግሞ ሼልተር እና ኤነርጂን ያገኛል። ሶ ሙቹዋሊዝም ይባላል። both ቤኔፊት የሚያደርጉበት ዊን ዊን ሲቹዌሽን ላይ የሚደርሱበት ሂደት ነው። the bacteria get production and supply of organic food from the plant whereas the plant gets ammonia that it can use form amino acids. however not all bacteria in the soil are helpful. አንዳንድ ባክቴሪያዎች ግን ነገረኛ ናቸው። they don't በቃ ተቃራኒ ስራ ነው የሚሰሩት። denitrifying bacteria የሚባለው እነዚህ ምንድነው የሚያደርጉት? ቀጥታ ወደ ምን ይቀይሩታል? ውስጥ ያለውን ኒትሬቶች ቀጥታ ወደ ምን ይቀይሩት? ወደ ናይትሮጂን ነው የሚቀይሩት። በቃ ይቀንሱታል መጠኑን ማለት ነው። denitrifying bacteria reduce the amount of nitrates in the soil. እነዚህ ሪቨርስ ስራ ነው የሚሰሩት። their name በቃ ዲ በሚለው መያዝ ትችላላችሁ ማለት ነው። denitrifying bacteria